ተመስገን ደሳለኝ በፍትህ መጽሔት ሁለተኛ ዓመት ቁጥር 75 መጋቢት 2012 ዓመተ ምህረት ቸነፈር ቸርቻሪው በሚል ርዕስ ያቀረበውን ጽሑፍ እንደሚከተለው ይዘንላችኋል። በዚህ አውድ ኮሮናን ተከትሎ በዓለምና በአገር አቀፍ ደረጃ ከተከሰተው ወዘጋቢ አጀንዳዎች መካከል WHO እና የኢትዮጵያ አየር መንገድ እንዲሁም በሽታው ከቁጥጥር ውጪ የሆነ ከሄደ ሊፈጠር የሚችለውን ስርዓት አልበኝነት ጨምረን ሶስት ጉዳዮችን እንዳስሳለን። የወዲ አድኖም አዳኝነት በባህሪ ተውት በድርጅት ህዋት የሆነ ዶክተር ቴድሮስ አድኖም በዓለም አቀፍ ሚዲያዎች መነጋገሪያ ሆነው የደረጃ ሰንጠረዡን እየመሩ ነው። በሁለት በተከፈለ የነቃፊና ደጋፊ ጎራ መዋከብና መካብ ከጀመሩ ሳምንታት ተቆጥረዋል። የክፍለቱ አንበሎች የፕላኔታችንን ፖለቲካና ኢኮኖሚ የሚዘውሩት አሜሪካና ቻይና መሆናቸው ደግሞ ተኳሪውን አብስቶታል። የሁለቱ ኃያላን ፉክክርና ፍጥጫ ነባር ነው። በሁለቱም መዝገበ ቃላት ራሮትና ልግስና የተባሉ ቃላቶች ተፈልገው ጠፍተዋል። የአሜሪካ መሰሪነትም ሆነ የቻይና ነፍስ በላነት መለዩ ነው። ሰሞኑኛው ንትርካቸው ጥቅም እንጂ ሰባዊነት ዓለምን ተራቱን መዘንጋት ሚዛን ያዛባል። በነገራችን ላይ ይህን ጽሑፍ ሲያነቡ የዶናልድ ትራምፕን በጂኦግራፊ እንኳን የማያውቀውን የአባይን ግድብ አየር ባየር የመሸጥ ሞሽላቃነት የቻይናን በፌክ ቁሳቁስ ወሮ በኦሪጂናል ወረርሽኝ የማስጠቃት ምንግዴነት እንዲያስላስሉ ይመከራል። ወደ አውዱ ስንመለስ የውዝግቡ ስራ ምክንያት ዶክተር ቴድሮስ በሽታው በእንጭጩ እንዳይቀጭ ከቻይና ተመሳጥረው መረጃ አሳክረዋል የሚል ነው። በዚህም 100 ሺዎች ተቀጥፈዋል፣ ለህመም ተዳርገዋል፣ ገና ይቀጥላል። የቫይረሱ ባህሪ አዲስነትና ተለዋዋጭነት እንደተጠበቀ ሆኖ ከሳምንት በኋላ ዳይሬክተሩ አቃለው ማቅረባቸውና ከሰው ወደ ሰው አይተላለፍም ብለው ማሳሳታቸው ጢምብራ ለሚያዞረው ቀሳ አቀባብሏቸዋል። የኒውዮርክ ታይምስ ጸሐፊ ዴኒስ ግራዲ በአውሮፓውያን አቆጣጠር በ23/1/2020 Corona virus is spreading but WHO says it's not global emergency በሰኝርስ ባስነበበው ዘገባ የWHO የቴክኒክ ኮሚቴ ቫይረሱ ዓለም አቀፍ ወረርሽኝ ነው አይደለም በሚል ለሁለት መከፈሉን አስታውሶ ዋና አለቃው ማለትም ዶክተር ቴድሮስ አድኖም አይደለም የሚለውን ቡድን እንደመሩ ገልጿል። ይህም ለልቂቱ መባባስ በሳይንሳዊ ትንታኔ ተደግፎ የሰውየውን ኃጢያት አግዝፎታል። እናት ድርጅታቸው ማለትም ህዋትን ወደ መቀሌ በማባረሩ ነገር የተባበሩ የአሜሪካ ሴናተሮች የዶክተሩን ስልጣን ሲነቀንቁ ጋዜጠኞች ደግሞ አሳግርጓሪ ሆነዋል። ታዋቂዎቹ ሚዲያዎች ከኮሮና ማይተናነስ ከቨሬጅ ሰጥተው አብጠልጥለዋቸዋል። የኢትዮጵያ ጤና ጥበቃ ሚኒስቴር በነበሩበት ወቅት የፈጸሟቸውን ጥፋቶች በእርግጥ ስህተት ለማለት ይቸግራል፣ አደባባይ በማሰጣት አዘናብለዋቸዋል። ፒተር ሃርሰን በአውሮፓውያን አቆጣጠር በ23/3/2020 ቻይና ሀልፕድ ፑት ዲስ ማን ኢን ቻርጅ ኦፍ ዘ ወርልድ ሄልዝ ኦርጋናይዜሽን ኢዝ ኢት ፔይ ኦፍ በሚል ርዕስ ናሽናል ኢንትረስት ድረገጽ ላይ ባቀረበው ዳሰሳ ከቴድሮስ አድኖም በስተቀር አንድም የጤና ዶክተር ያልሆነ ሰው በዓለም የጤና ድርጅት ዳይሬክተርነት ተሾሞ አለማወቁን ጠቅሶ ሲያበቃ ቴድሮስ አድኖም የኢትዮጵያ ጤና ጥበቃ ሚኒስትር እያሉ 3 አይነት የኮሌራ ወረርሽኞችን በመደበቅ ይወነጀላሉ ሲል በእንዲህ አይነቱ ሙያ የዳበረ የሥራ ልምድ እንዳላቸው አስረግጧል። ቫይረሱ በቻይና ያደረሰውን የከፋ ጉዳት ለመሸሸግ ስውር ትርክት በማስተላለፍ ችግሩን ዓለም አቀፍ ማድረጋቸውን አጉልቶ ተችቷል። ቻይና በሽታው የተከሰከሰበትን ውሃን ግዛት እስከዘጋችበት ጊዜ ድረስ 7 ሚሊዮን የሚጠጉ ሰዎች ወደ ተለያዩ ሀገራት መጓዛቸውንና ቫይረሱን ማሰራጨታቸውን የዘገበው ደግሞ ኒውዮርክ ታይምስ ነው። ለፎክስ ኒውስ አስተያየታቸውን የሰጡት የሪፐብሊካን አባልና ሴናተር ማርታ ማክስሊ ዶክተር ቴድሮስ ዓለምን አታሏል ሲሉ ወርፈዋቸዋል። ከተራራ የገዘፉ ማስረጃዎች እየታዩ ቻይና ወረርሽኙን በሚገባ እንደተቆጣጠረችው አስመስለው ማውደሳቸውንም በማስታወስ ኮንነዋል። አንድ ጥናት ወረርሽኙ ከተከሰከሰ 3 ሳምንት በፊት ይፋ ሆኖ ማስጠንቀቂያ ቢሰጥ ኖሮ እስከ 98% ጉዳቱን መቀነስ እንደሚቻል የጠቆመው ላይ ቻይናውያን አክቲቪስቶች በውሃን ግዛት ኮሮና የፈጃቸው ሰዎች ቁጥር ቴድሮስ እንዳራገቡት 3300 ሳይሆን 42000 ማለፉን መዘገባቸው ተደምሮ ስሬት የለሽ ጥፋተኛ አድርጓቸዋል። ባናቱ ስሙ ያልተጠቀሰ ቻይናዊ ሐኪም ኪዮዱ ኒውስ ለተባለ የጃፓን ሚዲያ ዶክተር ቴድሮስ ከቻይና መንግስት ጋር ያለው ቁርኝት ስር የሰደደ እንጂ አዲስ አይደለም ማለቱ ለኛም አዲስ ባይሆንም ጥቂት ነገሮችን ለመጨመር ወደ አገር ቤት እንመለስ። ምክንያት سلطان يازو ترنيوش بهزباچو لا يتونم يحل بدل فصمو جملا چفچفو بغف مزبرو عالم አቀፍ መድረክ ባንቀልባ ይቀበለናል በሚል እንዳይቀናጡ ቀይ መብራት ይሆናቸዋል በልግጥም የዶክተሩን ህጸጾች መዘርዘሩ ማን ያውቃል ነገ ደግሞ ጌታቸው አሰፋ በተባበሩት መንግስታት ድርጅት የደህንነት አማካሪ ሆኖ ተሾመ ከሚል ዜና ሊታደገን ይችላል ንጻ ተቋማትን የማዋለዱ ስትራቴጂም ለትራጀዲ ቀርቧል ምናልባት ከሽግግር ይልቅ በሽግሽጋሽቶን ሲያበቁ የሰይጣን ጆሮ አይስማና ኖቤሉን ቀብዳት ይዘው አንቶኒዮ ጉቴሬዝን ለመተካት ቢንደረደሩት ለእንዲህ አይነቱ ክብር የሚመጥን ስራ ዛሬ እንጂ ነገ ለመሆኑን ለማስተዋወስ የቀድሞ ጤና ጥበቃ ትሩፋቶችን ፋይል ማገላበጡ የቡዳ መዳኒት ነው። ቶቶ ከኢትዮጵያዊነት ጋር ማታያይዘው እንደማ ቢሆን ዶክተር ቴዎድሮስ በስራት ፈጻሚነት የመሩት ያድግ ለኮሎኔል መንግስቱ ኃይለማርያም ከአዳኝ ስኳል ይልቅ አግናኝ ሐውልት ባቆመ ነበር። እንዳበበ ቢቂላ በትጋትና ፍጋት የመጣው ታስመስለዋ በርግጥ የጭፍጨፋ ሚዛን በሰላባ እንጂ በተራፊ ሳሽ ሆኖ ያቀፈ ሊገልዩ ነው በጥቁርነቴ ተሳለቁ የሚለውን ለቅሷቸውንም እንደማቅለያ ይዘን እንለፋቸው ብንል ለ4 ኪሎ መጥፎ ምልክ ይሆናሉ አይነቱን ንቃቃት መሰንቀሩ አይቀሬ ነው ወደ ጉዳያችን እንመለስ የህዝባዊ ወያኔ ሓርነት ትግራይ ያመራር አባል ዶክተር ቴዎድሮስ አድኖም የጤና ጥበቃ ሚኒስትሩ ዶክተር ከበደ ታደሰ ምክትል ተደርገው ረዘም ላለ ጊዜ ከቆዩ በኋላ በ1997 ዓ.ም ግድም ዋናውን ጨብጠዋል በወቅቱ በጎንደርና ጎጃም ብዙ ሺዎችን የቀጠፈውን የወባ ወረርሽኝ መደበቅ የሥራ ማሞሻቸው ማድረጋቸውን አስተውሳለሁ። ግንባር ቀደም የመድኃኒት አቅራቢነትንም የኤፈርቱ አዲግራት መድኃኒት ፋብሪካ የሆነበትን አድላዊነት እዚሁ ሰፈር የተበጀ ነው። አስደንጋጩ ነገር በጊዜው የፋብሪካ ምርት አልተማረም በሚትለው አርሶ አደርም ጭምር ፈውስ የለሽ የተባለ መተቸቱ ነው። ከንድ ርካሽ መድኃኒቶች እንዲገቡ በማመቻቸትም ገና ያልተጠና የጤና መቃወስ በብዙዎች ላይ እንዲከሰት መክፈይ ይደረጋሉ። የፓስተር ኢንስቲትዩት ዘመናዊ ላብራቶሪ ግንባታ ፕሮጀክትንም እንዲዘገይ በማድረግ ይኮነናሉ። ጠበቅ ያለው የጸረ ኤርት ዘመቻ በሳቸው ዘመን በመደብዘዙ ዛሬ እንደ አዲስ ማገርሸቱን ይዘህ የቪኦኤን ዘገባ ተከታተል። በ2011 ዓ.ም ነው በነሱ አቆጣጠር አፍሪካ ኤድስ ኮንፈረንስ ኦፕን ኢን ኢትዮጵያ በሚል ስር የቀድሞ የአሜሪካ ፕሬዝዳንት ጆርጅ ቡሽ የመሩት ፕሬዝዳንትስ ኢመርጀንሲ ፕላን ፎር ኤድስ ሪሊፍ ኢኒሺየቲቭ 1.6 ቢሊዮን ሚሊዮን አይደለም ቢሊዮን ዶላር የዶክተር ቴዎድሮስ አድኖም ቢሮ በድፍን ኢትዮጵያ ኤችአይቪን ቲቪና ማስሪያን እንዲከታተል መስጠቱን ታገኛለህ መቼም ሳቢውን ከቃሙ በኋላ ዘመቻውን ማቋረጣቸው ከዘር ማጥፋት ባይመደብም አንዳች ጥርጣሬ ያጭርም አትለኝም ግድ የለም በ140 ሆስፒታሎች እንዲከፋፈል እንደተሰጠ የሚያትተውን የቪኦኤ ዘገባ ጠቅሰ ኦዲት እንዲደረግ ጠይቅ ያኔ ዘንዶ ካልወጣ ከምላሴ ጸጉሩ ይነቀል አልጨረስም ግስፍ የሚነሳው የመድኃኒት አስመጪነት ቢዝነስ በአብዛኛው በአንድ ቋንቋ ተናጋሪዎች እንዲያዝ ኔትወርኩ የዘረጋው ማን ነው ወይስ የረጋጋመ የተመላለሰውን የኮሮና ወረርሽኝ አተት በሚል የበርስም ደብቆ የብዙሃኑን እልቂት ማንበር ለአቅመ ወንጀል አልደረሰ። የዶክተሮች ፍልሰትም ጣራ አይነካው በሲቪስቴ ነጋሲ ጊዜ አይደለም። በነገራችን ላይ በክልሎች እንጂ በሸገር ያሰሩት አንድ ሆስፒታል እንኳን ካለ ስለ አቡነ አረጋይ አድራሻውን ስጡ። እንዲህ አደግ ያመራር አባልነታቸው በወልክ የሚጠየቁበት ወንጀሎች ደግሞ ጥቂቱን እንጥቀስ። የ1997ን ጨምሮ ከ4 ያላነሰ ምርጫ ማጭበርበር ባያሌ ዜጎች ላይ የሰብአዊ መብት ጥሰት መፈጸም ዘር ተኮር ማፈናቀል በተለያየ አካባቢ ዘግናኝ የዘር ማጥፋትና መሰል ጉዳዮች መድረሳቸው ግድግዳው ላይ የተቸከቸኩ እውነታዎች ናቸው። የውጭ ጉዳይ ሚኒስትር በነበሩበት ጊዜም የዲያስፖራ ተቃዋሚ አባላትን ከማሰለልና የኢትዮጵያን ኮሚኒቲ ከመከፋፈል በቀር የፈየዱት ካለ ወዲ ይባል። በየኤምባሲዎቹ አቶ ስዩም መስፍን በዘር ያስተሳሰሩትን ኔትወርክ አጠናክረው በማስቀጠል የህዋታን አቃፊነት ማስረግጣቸውን በትምርት ተስላቀለፈው ሌላው ደግሞ በአውስትራሊያ የምትኖር አንዲት የ14 ዓመት ህፃንም በትምርት ቤት ውድድር 20 ሚሊዮን ዶላር ማሸነፏና በኢትዮጵያ ትምርት ቤት ለማስራት እንደምትፈልግ መቀለዷን አምነው በመቀበል በፕሮፓጋንዳ ካስጨሱም በኋላ ውሸት መሆኑ ሲጋለጥ ህፃናቶች የዋናቸው በሚል ለማስተባበል መሞከራቸው ተስፋዬ ካሳ ቤት ዞሮ መጣ ያሰኛል እንደው ባባጃሌው በዚህ አውድ ህፃን ማን ነው ዶክተር ቴዎድሮስ እንደ አባዱላ ገመዳ ገዱ አንደርጋቸው ኃለማርያም ደሳለኝ ያልተወራረደ እዳለባቸው እንደ አባይ ጻዬ እንደ አዲሱ ለገሰ ሽፈራሽ ጉጤ እጃቸው ላይ ደም አለ ሆኖም ዓለም ቲያትር ናት እንዲሉ ከፍርግርጉ ሾልከው የWHO ዳይሬክተርነትን ተቀልለዋል መቼም የታመሙናቶችን በቃሪዛና በሰውቱ ከሻርጅ መንገስ ሲቋጥኑ ከመዋ ያልታደገ የህብረተሰብ ጤናን የመጠበቅ ስራን እጓለሙታ ያደረገ ተቋመሪን ስኬታማ ተብሎ እዚህ መድረሱ ትንግርት ነው። የምርጫ ቅስቀሳው ኮሎጂክ ልክ በሎጂስቲክ መሰለጡንም አልዘነጋውትም። በነግራችን ላይ የካምፔኑ ዋና መሪ ከድሉ በኋላ ዋና አማካሪ የሆኑት ዶክተር ሰናይ ተፈሳ በጤና ጥበቃ መስሪያ ቤት ተጽኗቸው ምንድነው ጥያቄ ነው። የቀድሞውን ጤና ጥበቃ ሚኒስትር ዶክተር አሚንን ሱዛን ቶማስ በፊል ፋውንዴሽን ሲያስቀጥሩ አዲስ የተሾሙትን ዶክተር ሊያ ገብረመድህንን ደግሞ ፕሮሞት አድርገዋል። ይህንን በሚካኤል ሱሉኛ ተረዳው። የሆነ ሆኖ ዶክተር ቴድሮስ ኢትዮጵያዊነት ባይስተባበልም WHO-ን የተቀላቀሉት በትግራይ ብሔርተኝነት እንደቆረቡ መሆኑ አይካድም። በነገራችን ላይ በተባበሩት መንግስታት ድርጅት በአፍሪካ ወታደራዊ ጉዳዮች አማካሪነት የተቀጠሩት አቶ ስያብራ ከህዋት ከለቀቁና ኢትዮጵያ ድርጅቱ መስርተው ለጥቂት ጊዜም ቢሆን ከታገሉ በኋላ እንደነበር ልብ ይሏል። TPLF ለሶስት አስርታት በዚጎች ላይ መከራ በማዝነቡ ከተስማማን ያገሪቱን አንድነት ጠርዝ በረገጠ ዘረኝነት ማነወሩን ካልካደን ኢኮኖሚውን ላስከፊ ድቀት መዳረጉን ከተቀበልን ኢትዮጵያዊነትን ማዳከሙ ካላለያየን ስራተፈጻሚው ዶክተር አድኖም ጲላጦስ የሆኑበት አምክንዮ አገሯ ወዴት ነው ማለታችን እርግጥ ነው። ያውም የይቅርታ ምልክት እንኳን ሳይሳዩ ማለታችን ነው። መቼም በ11ኛው ሰዓት ጄኔቫን ባይረግጡ ኖሮ መቀሌ ከመሸጉ ጓዶቻቸው የተለየ አቋም ይዛሉ ብዬ አልገምትም። ጎበዝ ዜግነት ጥቁርነት በሚሉ ግርድፍ ቃላቶች አንሸነጋገላ። ካርል ቦንዝም ሆነ ካትሪን ሃምሊን ከጎንደርም ከጉደርም አይደሉም። የጥያራ እርግማን የተስፋፋላለው የኮሮና ወረርሽኝ ያየር መንገዱ እንደጋኔን መክለፍለፍ ገፊ ምክንያት ነው። እስካሁን 2 ሰው ሞቷል። ማቱ ገና እያንዣበበ ነው። ለተጠያቂነቱ ጠቅላይ ሚኒስትር አብይ አህመድ የድርሻቸውን እንደሚወስዱ ሳይዘነጋ የተቋሙ ስራ አስፈጻሚ አቶ ተወልደ ገብረማርያምና የቦርዱ ሊቀመንበር የጠቅላይ ጉራጅ የአፍሪካ ፖለቲከኛ ቀኝ የለውም ብዬ ነው አቶ አባዱላ ገመዳ ቀዳሚ ናቸው። በነገራችን ላይ ያየር መንገዱ ችግር ከኮሮና በላይ ካልበረርኩ ማለት ቅብጠት ብቻ አይደለም። ለአመታት አስተዳደራዊ ብልሹነት መገለጫ ሆኖ መቆየቱና በዳመት ዘፈቁም ነው። ከአውሮፕላኖቹ አብዛኛዎቹ የኪራይ እንጂ የራሱ አለመሆኑም ጉድ ነው። ከ123 አውሮፕላኖች 65ቱ በኪራይ መምጣታቸውን ሰምቻለሁ። ግራ ያጋባኝ የሸጠውን አውሮፕላን መልሶ የሚከራይበት የቢዝነስ ሊዮት ኬት እንደተቀዳ አለማወቄ ነው። በርግጥ አየር መንገዱ የሸጣቸውን አውሮፕላኖች በጥቂት ወራት ውስጥ መልሶ የተከራየበት ሁነት ከሌሎች ዶቶች ጋር ሲቀጣጠል ኮሚሽን የለመደ እጅ መገኘቱ አቀሪ ያደርገዋል። ባናቱም የሰራተኞች ፍልሰት፣ የፍትህ ጦት፣ አልቦ ግልጽነት፣ የተቆጣጣሪው ባለስልጣን መስሪያ ቤት ድክመት፣ የሀብት ብክነት፣ ምዝበራና መሰል ችግሮች ስር ሰደድ ሆነው መቀጠላቸው ነገሩ በእነተወልደ ብቻ እንደማያቆም ያረዳናል። በሙስና ከሚታሙ ኢህአዴጋውያን ዋንኛው አባዱላ ገመዳ ወደ 10 አመታት ለሚጠጋ ጊዜ የቦርዱ ሊቀመንበር አሁንም ጭምር ማለት ነው መሆናቸው ደግሞ የበሽታው ሲምፕተም ነው። ወደ አጀንዳችን ስንመለስ ዓለምን ያሰጋው ወረርሽኝ ከተስፋፋ በኋላ አየር መንገዱ በቫይረሱ ወደ ተጠቁ አገራት በመብረር ጦሰኛ መሆኑ አይከራከርም። ሰሞኑን የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ለአቪዬሽን ባለስልጣን በጻፈው ደብዳቤ በኮሮና ቫይረስ የሞተ ሰው አስክሬን ወደዚህ እንዳይመጡ ለሁሉም የአየር መንገድ ኦፕሬተሮች እንዲያሳውቅ ያዘዘበት አውድም ብዙ ይናገራል። 100 ሚሊዮን ህዝብ ለአደጋ አጋልጦ የሚስገበገብበት ዓላማም ሰው ማጓጓዙን ይሁን ኮሮና ማጋዝ አደናጋሪ እንደሆነ በካርጎ ስም ቀጥሏል። አቶ ተወልደ ከትላንት በስቲያ በቴሌቪዥን ብቅ ብለው እኛ ብቻ አይደለንም፣ ሲንጋፖርም ይበራል፣ ብሪቲሽ ኤርዌስም ይሄዳል፣ ኤሚሬትም ይከንፋል ያሉበትን ከንቱን ንጽጽር እንኳን ትንኮሳ አብለን እንለፈው። አናርኪዝም ይመጣል። መጽሔታችን ወደ ህትመት እስክትገባ ድረስ በሽታው በአገራችን ያደረሰ ጉዳት ከሌሎች አኳያ በጣም ጥቂት ነው። ምናልባት በቀጣዩ ሳምንታት ጸሎቱንም መንጽያውንም ሳኒታይዘሩም ማለት ነው አጥብቀን ከያዝን ከክፉ ብትር የማምለጡ ድል ሰፊ ነው። በግልባጩ ሁነቱ ከቁጥጥር ከወጣና ከኢኮኖሚው ድቀቱ ከቀጠለ ይቀጥላልም ሊከሰት ስለሚችል አሰቃቂ መከራ ከወዲሁ ለመናገር ነብይ መሆን አይጠይቅም። ወረርሽኙ ተከትሎ የሚነብረው ስርዓት አልበኝነት በሰላም አስከባሪም አይረጋጋም። ኢትዮጵያዊ ጨዋነት የምትለውን አየር ላይ የተንጠለጠለች ጥቅስ ለፕሮፓጋንዳ ሰራተኞች ከተውኩላቸው በአዲስ አበባ ኮሮና ከሚፈጀው ማህበራዊ ምስቅልቅሉ የሚንደው መግዘፉ ይገለጥላል። አብዛኛው አሪ እንደ ድሮ የዕለት ግርሱን ጭሮ አዳሪ መሆኑ ነገር አይፈልግም የክልሎች ኢኮኖሚው ከሸገር ጋር መቆራኘቱ ግላጭ ይወጣ ነው ህንሳዎች በሚዛግ ቢታነጹም ድፍን ከተማው ጌቶ ሰፈር መሆኑ አትዘንጋ ሰሞኑን በአሜሪካና ካናዳ ጦር መሳሪያ ለመግዛት የነበረው ሰርፍ እዚህ ቢሆን እንደ ተቃውሞ ሰርፍ ተቆጥሮ አርማ ብተና ያዘምት ነበር በነገራችን ላይ ይችን አደረጃጀት በሰማው ቁጥር ሳቄ ያመልጠኛል ብቻንም ሆነ ብጮህ ለመንግስት ማሳውቀ በተሰለፈ የጭስ ቦምቡን ደብቆ F1 የሚወረውርብኮ ይሄው ኃይል ነው እናም የሰለጠነው ዓለም የተረጠረውን የሰልጅ የደበቀውን ያሪው ባህሪ በወሬ ለማለፍ አንዘንጋ የሆነው የወረሽኙ ሽሽት ያመጣ ያለው ኢኮኖሚያዊ መቀዛቀዝ ወደ ህዝባዊ መተናነቅና መተላለቅ መቀየሩ አቀሬ ነው በህዳር በሽታና በኢጣሊያ ወረራ ወቅት የታየ ሀቅ ነው የዳሀገራትን አብዮት ካስተዋወስክም ቀዳሚ ጥያቄያቸው ዳቦ እንጂ ዲሞክራሲ አልነበረ እሱ ቀጥሎ የሚመጣ ነው እነ መንጌ በስታሊን በትራክታጫ ያሳቱት የያትሉት ትግል መነሾም መሬት ላራሹን የምትሹ ተዋጉለት አትሽሹ የሚል ነበር የቀጣ ግንኙነቱ ከሌማት እንጂ ከመንግስት ግልበጣ አይደለም ሬሽን አልጣፈጠኝም ብሎ አፈሙዙን ወደ አለቆቹ ያዘረው መለየው ለባሽ ገድል የኛው ታሪክ መሆኑን አለመዘንጋት መጥኖ መደቆስ ነው ባለፈው ሳምንት ሰናባቹ ከንቲባ ታከለውማ በአዲስ አበባ እንቅስቃሴ እንዲያቆም የማይደረግበት ምክንያት በማለት የተናገሩትም ይህንኑ ያስረግጣል። ከተማው ውስጥ ማህበራዊ ኢኮኖሚው ዝቅተኛ የሆነ ማህበረሰብ አለ። በኮንስትራክሽን ኢንዱስትሪ የተሳተፉ ከ300 400 ሺህ በላይ ወጣቶች አሉ። እነዚህ ተዘጉ ማለት ወደ ቤት ተመለሱ ነው የምንላቸው ቤት ያለው አለ የሌለው ቤት እንደሚሄድ ያው ይታሰባል ማለት ነው። ሶ የማንወጣው የማንቆጣጥረው ስራት አልበኝነት ውስጥ ነው የምንገባው ሁነቱ የሚያነሩ ምልክቶች በስፋት ታይተዋል በተለያየ ጊዜ የመከላከያ ስራዎች የፌደራልና አዲስ አበባ ፖሊስ የደንብ ልብስ በድብቅ ተከማችቶ መያዙ በመንግስት ተነግሯል ይሁንና ስለ ወንጀለኞቹ ማንነት አላማ ዩኒፎርሙን ያዘጋጁት ለፖለቲካዊ ተልዕኮ ይሁን ለሽያጭ ማህበረሰቡ የሚያውቀው ነገር የለም በርግጥ ህዝቡ ራሱንም ሆነ አካባቢው ሊጠብቅና ጸጥታ አስከባሪዎችን ሊያግዝ የሚችለው ምን እየተካሄደ እንደሆነ በትክክል ሲረዳ ነው እንደ ጉር ሲጋዝ የነበረው ህገወጥ የጦር መሳሪያም የታጣቂውን ቁጥር የትየለሌ ማድረሱም አይተረተረም ወረርሽኙን ተከትሎ በባህላዊ ስርዓት ለማነቃቃት በሚል የአዲስ አበባ ዙሪያን ሲነጽ የሰነበተው የጥይት በረዶም ጥሩ ምልክት አይደለም በእነዚህ አካባቢዎች የጦር መሳሪያ በዛም እንዳልተለመደ ካስታወስን ደግሞ መቼ ማረሻው ተጥሎ መቼ ክላሹ እንደተንጠለጠለ መገንዘቡ አይዳግትም ለኤርትራውያን ስደተኞችና ለሻዕቢያ ሰዎች እኩል የተከፈተው በርም ተጨማሪ ስጋት ነው የዚህ አይነቱ ማህበራዊ ምስቅልቅሎች ሉዓላዊነትን አደጋ ላይ ከመጣል የሚደርስ አደጋ ላይ ያመጣ እንደሚችል ቀድሞ ማሰብ አባመላ ያደርጋል ሽራፊ መልክ ለኤርትራ ብልጽግና ወረርሽኙ ኢትዮጵያ እንደገባ ከታወቀ በኋላ በሚሊኒየም አዳራሽ የተካሄደው ፈንድ ሬይዚንግ እንዳዛ አይታለፉም ስለበሽታው በቂ መረጃ ያለው ገዢው ፓርቲ ተሽቀዳለሞ ገንዘብ መሰብሰቡ ፈሪሳተ ፌር ያልሆነ ተግባር ነው ባናቱም ህዋት የጣላት ኢትዮጵያ ዛሬም ነገጁ ፓርቲ በሚያዳላ ህግና ማዋቀር እንደተበጀች መቀጠሏ ማራን ያዘምራል በአኒማል ፋርምኛ ደግሞ ሁሉም የፖለቲካ ድርጅቶች በህግ ፊት እኩል ናቸው ብልጽግና ግን ከሌሎች ይበልጥ እኩል ነው እንደማለት ይሆናል ወጣ መረደ የተሰበሰበው 1.6 ቢሊዮን ብር ወረርሽኙን ለመከላከል መዋል የህግም የሞራልም የታሪክም ግዴታ ነው ቢያንስ አንድ ወር ለአዲስ አበባ ዳሃዎች ሽሮና እንጀራ ይገዛል አከራዮች ምረት እንዲያደርጉ ማግባባት የተቀደሰ ተግባር ቢሆንም ስራቱ በታክስ ማሻሻል አራያ መሆን ይተበቀበታል በመጨረሻም ህዝብ ሆይ የመንግስትን ካቀም በታች መጫወት ከግምት ከተፈጥነ ወደ ቤት ግባ ቀንስ ያልፍም ለሽ ብለ ተሸሸገ